አንዱ ሊብ ነው አንዱ ኪሞ እስከበር ሁላችንም ቸብ ቸብ እያደረግን በረታና በጨብጨባ ሙሽሮችን እንቀበላለን። ስ ሚዜ እናስገባለን። ስ
መቀበላችኋለን። እስቲ በልን ታስቴ ህፃናቶችን መቀበላችኋለን። በልን ታለን ይባላል። ሁላችንም እንግዲህ በልሳና በጨጨባ ምሽሮች እንቀበላቸዋለን። እልል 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 ይባላል። ያደ ሁላችንም ከሙሽሮች በስተቀር ከብዙዎች በስተቀር ቦታችን ይዛለን።
ችላችንን ባካችን ቦታችን ይዘን እንቀመጣለን። የቆመን ሰው ሽሮችን እንቀበላቸዋለን። እልል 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 ይባላል ያለ አውጣ የምሮስ አላ ምንስ ቢሙ ወልሻ
Let's go, let's go, let's go, let's go.